አቤት አሎ ወይ አሎ እንደምን አላችሁ እግዚአብሔር ይመስገን ደህና ነህ ሰላም ነው ደህና ነህ እንዴት ነው ምን ደህና ነህ እግዚአብሔር ይመስገን እንደምን ሰላም ነው ምን ነው ሰላም በሰላም ነው እንዴ መጣው እንዴት እናርገው አሁን አሁን ማዳበሪያ ያው 5000 ይሉናል 4800 ይሉናል ምን እንሆን እንዴው አሁን አንተ በማዳበሪያ ውድነት ነው አምና ላይ የተወሰነ ማዳበሪያ ቀናሻም ቢሆንም ኖሮ እንደ ዘንድሮም ባይወደድም እኔ የሆነ ካንድ ቦታ ያው ከልማጣቢያዎች የሆነ ነገር መጥቶ በሪን ኮምቦስ የሚባል ነገር ከዛ የተወሰነ ነገር ትንሽ ያመጣው የተወሰነ 3 ኪሎ 4 ኪሎ ምቆን አመጣውና 6 ኪሎ 6 ኩንታል እንትን አልኩ ያው ምርቱን አወጣው ማለት ነው ከዛም በዘንድሮ ዘራሁት ማምነው ስዘራው ያው የተለየ ሆነ ለብቻው ማዳበሪያ አልዘራሁበትም የተለየ ሆነ በዛው ቀጥዬ ምርቱን አየሁና ዘንድሮ መቀጠል አለብኝ ብዬ ዘንድሮ ደግሞ ያው ይሄ እንደምታየው አምና ላይ የዘራው ግን የጥማድ ግማሽ ቢሆንም ዘንድሮ ደግሞ ወደ 2 ጥማድ ወደ 3 ጥማድ አስቤያለሁ። በፊት ኮምቦስ ቢባልም አሁን ደግሞ በርኒ ኮምቦስ የሚባል በሆነ በተፈጥሮ እንትን ራሱን በልቶ የበሬ የከብት የማንኛውም የእንሰሳት እንትን እየሰበሰብን በዛ ያው የሶስት ቀን ያወካን እንትን እንላለን የሶስት ቀን ያብላላን ይጨመራል በ21 ቀኑ ይወጣል ምርቱ ይወጣል። በርኒ ኮምቦስ የምትለው አሁን ጥቅም አለው ነው የምትለኝ? እንዴው አሰራሩ እንዴት ይመስላል? እንዴው እኔ ሲያፈነታውን እስቲ እንዴው ልረዳው። ችግር የለውም ቀላል ነገር ነው አሰራሩ። እንዴው እሺ ተቀምጣለሁ እስቲ እኔም እንዴው ለአንድ ጥማድ ያህል እንኳን እንሞክራለን። አረ በጣም በጣም ፕላስቲክ የውሃ ማቀብ ውሃን የማያዝ ስላለው እንትኖቹም የውሃ አጥራትና ሙቀት ስለማይፈልጉ እቺ ከስር ውሃ ከያዘች ሙቀትን ይከላከላል ከውስጥ ያለው እንትን። ስለዚህ ደግሞ ከገባ በሶስት ቀኑ በምኑ የተወሰነ ማገላበጥ ስለሚያስፈልገው ማገላበጥ ብቻ ነው። እነኚህን እንደዚህ ታቀይጥና እንደዚህ ነው የሚሰራው። ይኸውልህ እንደዚህ ነው ይሄ የሚሰራው። ምንም አያደክምም። ይችን ብቻ ስትሰራ ነው ትንሽ እና ማውጫው ላይ ማውጫውም ቀላል ነው። ይሄም እንደዚህ እንደዚህ ነው። አሁን ከሾቀ በኋላ ውሃ ውሃ ቀላል ነው ስራው። ይሄ ነው ይሄንን አንድ ጊዜ ወደ ቦታው ማስገባን ነው። በቃ ተተብላላ በኋላ ወደ ቦታው ይገባል። ይሄንን በልቶ ሲጨርስ መረር ያፈራ አርጎ ይጣበቃል። በቃ ያንን ምርቱን ማለት ይሄ እንደዚህ ይደረጋል። እቺም የርጥበት እንትን ነች። የርጥበት ትይዛለች፣ እቺም ትከላከላለች። ለነኛም ይወዷታል። እቺንም ይወዷታል። አዎ እቺ ጉዝጓዟ በጣም ምሽጋቸው ነች። ጦሮ ነች። እቺ ከዚች እየተነሱ ነው ሽቅብ ያለውን ነገር እንትን የሚሉት ማለት ነው። ከዛም በኋላ ይሄ ግን ሶስት ቀንም
ማድረግ ይቻላል። ይሄን በማግስቱ ማድረግ ይቻላል። ዛሬም ማስገባት ይቻላል። አይ በሁለት ቀኑም በሶስት ቀኑም ማድረግም ይቻላል። ግን ይሄ እንደዚህ ይደረጋል። ትንሽ በሶነት ነው መሆን ያለበት። ግን ሾቅ ያደረኩት እለት በለት ስለሆነ ነው። ትንሽ በዚህ ልክ መሆን ያለበት፣ የተወሰነ ጎደል ማለት አለበት። ጎደል ማለት ያለበት ምክንያቱ ምንድን ነው? አየር ማስወጫ የተወሰነ አፋፍ ድረስ መውጣት የለበትም። አይሞላም እንትን ትንሽ የተወሰነች አሁንም ትንሽ ይሸዋል። እንደዚህ ጎደል የሚልበት አየር ለማስወጣ ግን ያስቸግር ይመስላል። ይሄ ምንም በቃ ይሄ ነው። ይሄ አሁን ቀላል ነው። በአምስት ደቂቃ የማይፈጅ ነገር ምኑ ነው የሚያስቸግረኝ? ታዲያ ከእስር ገለባው የሆነው ምክንያቱ ለምንድን ነው? ቅዝቃዜውን እነኛ እንዲጠቀሙ ነው ትሎቹ። ስለዚህ እነኛ ትሎቹ ቅዝቃዜውን ይጠቀሙና ወደ ላይ እንደልባቸው ይዝናናሉ። ከላይ ውሃ ታርከፈክፋለ። ከላይ ያለው ውሃ ያንተ ነው፣ ውሃ ማርከፍከፍ ያንተ ነው። እነሱ ደግሞ ከስር ቅዝቃዜ ስላላቸው ሽቅብ እየተሳቡ ይመጣሉ፣ ያን ያገኛሉ። ስለዚህ ከስርም ቅዝቃዜ አላቸው፣ ከላይም ደግሞ አንተ የምታርከፈክፈው ውሃ ቅዝቃዜ አለው። እንደ ልቡ ተዝናንቶ በቃ የፈለገውን ያህል ተመቻችቶ ይቀመጣል። ወዲያው በልቶ ይቀይራል። ምርቱን ታፍሳለህ። ይሄ የምታሳየኝ እንትን ቆይ፣ ትየት አገኘው? በክረምት ነበር እዛ የከብቱ ፍግ ላይ የምናየው። ትሎቹንማ በዚህ ላይ ይሄን አብላልቼ ጨርሻለሁ። ትሎቹን ደግሞ ታየኛለህ እንዴት እንደማደርግ። አዎ ቀላል ነገር ነው። ምን ይመስላል? ይኸውልህ እንግዲህ ይሄ ነው አሁን ትሎቹ የሚደረጉት። ይህን እንደዚህ ታያለህ። ይሄ ቀይ ማዳበሪያ አይመስልም? ይሄ ቀይ ማዳበሪያ ባይመቸው ደግሞ ነጭ ማዳበሪያ ነው የሚመስለው። ግን ስለተመቸው ሲመገብ ይሄውልህ ጠግባል ማለት ነው። አዎ ይህ መልኩ ራሱ በጣም አያምር። አዎ ስለዚህ እንደዚህ ነው የሚደረጉት። ተላይ ነው የሚደረጉት። ምርምሩን ግን የወሰድኩት የእሱን ምቾት እዚሁ ቤቴ ነው። መጀመሪያ ባለሙያ ግብርናዎች ናቸው ያስተማሩኝ። ካልተመቸው ይሄን ይሆናል፣ ከተመቸው ይሄን ይሆናል ሳየው ጊዜ ትክክለኛ ሲመቸው በጣም ለካ መልኩ ይሄን ነው የሚመስለው። ቀይም ሰርዶ ኩይሳ መልክ ይቀይራል። እሱም ቢሰሩ ጥቅም አለው። ጥቅም ስላለው ያው እንትን እላለሁ እሰራለሁ ብዬ እኔም በበኩሌ አንድም እኮ ጀምሬያታለሁ። ስትሰራ ማድረግ ያለብህ ምክንያቱም እጥላ ቦታ እኔ አሁን አቅም ስላነሰኝ ነው። ይሄ እንዲያውም ስለረዳኝ ችን በደንብ አመቻችቼ ለጥላ ርጊያት የተወሰነ ሸፋፍኝባት ነው። ፀሐይ አይወድም። የተወሰነ በፊላም ቢሆን በቆርቆሮ ሰርተህ ፀሐይ በማይነካው መልኩ ነው ማድረግ ያለብህ። እና አሁን ከዚህ ከቁጫጭ ለመከላከል የምትፈልገው የተወሰነ ርብራብ ታደርግና እላይ ታስቀምጠዋለህ። ይህን ስጨምር አሁን እንዳየኝ እንደዚህ እንደ ይህን ስሰራ ቀላሉ ዋናው ትንሽዬ ክብደት ያለው ይህን እንደገባ አንድ ቀን አጠጥተህ ዝም ማለት የለብህም። ሶስት ቀን በመደዳው መከታተል አለብህ። ማታ የቀዘቀዘ ውሃ፣ ጠዋት የቀዘቀዘ ውሃ፣ ሶስት ቀን ከዛም በኋላ ሙቀትን ካጠፋ በኋላ ከዛም ውጭ በሶስት ቀን ማረከው በምን ማረከው ማገላበጥ ይሻላል። በቃ በዛ ነው የምሰራው። ምንም ችግር የለው። ከዛ ውጭ በተመቸ ጊዜ ነው ውሃ የምታርከፈክፈው። ችግር የለውም። በቃ ማውጣት ነው ሲብላለ። አሁን ይሄ ለምሳሌ ማለት ነው ይሄን ዘንድሮ ዘራ ማለት ለቀጣይ ማለት ለሁለት አመት ለሶስት አመት ያገለግላል። የተወሰነ እንኳን እጥረት ቢኖር ትንሽዬ ዘርተህ ይሄ ያግዝሃል። እና ማዳበሪያ ግን ለአንድ አመት ብቻ ነው ይሄ አሁን ለሶስት አመት ራሱ ማለት ነው። ቢኖርህ የተወሰነ ሽው ታደርጋለህ፣ ባይኖርህ ራሱን ያገለግልሃል። ራሱን በራሱ ይሰራል። ይሄ ለሁለት አመት ለሶስት አመት ያገለግላል። ከወጪ አንጻር ደግሞ ስታየው ይሄን እንዳየኸኝ አሁን ከዚህ ተከብቶቹ ጋር ሰብሰብ አድርገን ነው አይደል እዚህ ጋር ያመጣ ነው።
እዚህ ጋር በቃ በኋላ ራስ ራስ አደረግን ለወስ ወስ አደረግን እዚህ ጋር አስቀመጥ ምንም ወጪ የለም መድኃኒት አትጠቀመው ምን አትጠቀመው ውሃ ብቻ ነው የተወሰነ ነገር የምትሰጠው ስለዚህ ማዳበሪያ ዛሬ 6000 4000 5000 ወደዛ እየወጣ ያለ ከወጪ ደግሞ የቱን ያህል እንደሚቀንስ ይሄን ማስብ ይሄ ነፃ ነው ማዳበሪያ ብታገኝም የተወሰነ ታረግበታለህ ባታገኝ ትተዋለህ ሰው ነበር ስትሰራው ደግሞ ቀላል ነው እንዴት አይነት ቀ አሁን ያንን እርጥበቱን ለመቀየር ሙቀቱን ለማጥፋት ማለት ነው እንደዚህ ታደርጋለህ እንዴት በማሽን ነው ለከ አዎ ይሄ ቀላል እኔ እኮ በእጅ መስሎኝ ነበር አይ ቀላል ስራ ይኸው ሲ እንደዚህ ነው ይኸው እንዴት አረግና ከውስጥ እንደዚህ ስትለው ገልበጥ በማይጎዳ መልኩ ማለት ነው በቃ ይሄ ነው እንዴ የረካ ቀላል ነው እንዴት እንዳብሰው ሙቀቱና ቅዝቃዜው በቃ በዚህ ይለያል ወይ ከቀዳ ዘዴ እያለ እኛ በቃ እንዲሁ ከእንዲሁ ተንትን ይኸው እንሟገታለን ችግር የለውም እኔ አምና ላይ እንደዚህ ሲሿሿፉ ደግሞ ይሄ ምን ይሰራል ሲሉ ሳልሞክር አላምንም ብዬ ሞከርኩት ስሞክረው ለካ በጣም ጥቅም አለው ኖሯል በዛው ዘለኩበት ዘንድሮ አምና 2 ቃ ነበረኝ ከሁለት ቃ ወደ 6 ቃ ቀየርኩ አሁን ወደ 8 ቃ አለኝ አየሁ ማዘርጋ ሆነን እንዴት እያነሳን ወደዚህ ስንቀይር አላየም እንትኖቹን ለብቻቸው ምርቱን ለብቻ ያደረግነው ይሄን እየቀየርን ነው አሁን ማዘርም ይሄንን አይታ ይሄን ስንሰራ እረዳለሁ እያለ በየቀኑ እየመጣች ይሄ ምርቱ ያ የምታየው ያ ዳለቻ አፈር ይኸውልህ መረሪ ሆኖ የተገኘው በዚህ ነው ይሄ የሚሰራው አሁን ይሄ ነው ኮምፓስ ምንለው እኮ ታዚ አይወዳደርም ይሄ ለብቻው ነው ኮምፓስ ለብቻው ነው ይሄ ለብቻው ነው ያኛው ሌላ ያ ከሙቀት ጋር ለሰውም ጤናነት ትንሽ እንትን ይላል ይሄ ደግሞ ጤና ነው በረዶ ነው አየው ሽታ የለውም ለሰው አይተናኮልም በጣም አሪፍ ነው እጄ ተረዳው ቀላል ነገር አይደለም በጣም እንደው በጣም ምንም ይሄን ማፈትኒ እኔም ላርሶ አድሮች አስተምራለሁ ያቅሚኒ ያለ እና እቺ ማጀም ሰው ተሰው ሲገና ለካ ብዙ ነገሮችን ይማራል ማለት ነው። እ ቀላል ስራ ነው እናዛየው በቃ ምንም አን 3 ቀን ብቻ ነው የምትቸገረው ውሃ በማጠጣት ሌላ ነገር ምንም ነገር የለው። ቀላል ነው ይሄ በቃ በዚህ ወይ ትሎቹን እስቲ እንደወስጂ እንደው በትንሽ ነገር እንኳን ልፈትናቸው። ይዘት ይሄ? አዎ እንዴ ተሆነ ማጥሩ እስቲ እንደው ልፈትናቸው። ያ በቃ ታዲያ ይዘም ሄድ አለ በይ ተመምጣት ዛሬ ደስ ብሎኛል ይሄን ነገር ትሞክረዋለህ ብዬ ጎበዝ አንተም እንደው በጣም እንደው ለእንዲህ እንላለሁ እንደው ይሄን ይሄ ነው መተጋገዝ ማለት እኮ ይሄ ነው አልማ እኔ አሁን ለቀጣይም ይዘት ሄድ አለ ሙያን ራሱ ዛሬ መምጣት ራሱ በጣም ሙያን መለዋወጥ እኮ ለሰው ይጠቅማል ለሰው ልጅም እግዚአብሔርም የሚወደው እንዲህ አይነቱን ነው በጣም እንደኝህ ናቸው አሁን እንደዚህ አሁን ነኝህ በጣም እንተነሏል እነኛ አይበቃኝም ቆይ ጨመረባስ ቆይ አንተ እንዴ እኔ የምሰጠው ይያለው አንተ ቸኮል እንዴው ምን ያሳስቸልህ ነው ምንም ችግር የለ እኔ እንዴውን በርጥተ መስራቱ በጣም እንዴው በገንዘብ ነበር መግዛት የሚቻለው አይ ችግር የለውም ችግር ለቀጣይ ትገዛለህ ደሞ አንተም ትሸጣለህ እስጥልኝ አብሮ እስጥልኝ እግዚአብሔር እስጥልኝ አብሮ እስጥልኝ እንዴው ለመመሰጋገን ያብቃን አሜን አሜን እየመጣው አይላለው ደሞ ችግር የለው ምን ይራሱ አሰራሩን አሰራሩን ሲያውሳስ በይ ሲአንቺም እንዴው ለካ አንቺንም አስተምሮ ነሯል እናቱ ምየንሽ አሰፋ አባላለሁ ያሚቲ ቀበሌ ሰብ ለማባለማ ነኝ ከዚህ እንደወጣን ያየናችሁ ቅድም አርሶ አደሮቹ አቶ በለጠ ደጀኔና አቶ አምበሴ ኃይለ ስላሴ ናቸው ቅድም እንዳያችሁት የተሰራው የተስቦ ትል ወይም ቨርኒ ኮምፖስትን እንዳለ በቅደም ተከተል እንዳስቀመጣችሁት እንደዛ ነው ዞሮ የመዳበሪያ እጥረትን ለመቀነስ ቨርኒ ኮምፖስትን እየተጠቀሙ አርሶ አደሮች ይሄዱበት ነገር አለ የአፈር ለምነትን ለመጨመር የአርሶ አደርን ወጪ ለመቀነስ የወጪ ምንዛሬን ለመቀነስ ያደርግልናል ከዛ ውጪ የመዳበሪያን መጠን በ50% ይቀንስልናል ከ50% ሳንቀንስ ከ30 እስከ 20 ኩንታል ለሄክታር ያስፈልገናል ከቀነስን ደግሞ ከ10 እስከ 15 ኩንታል በ50% ጨምረን መጠቀም እንችላለን
ሳጥን እናዘጋጃለን። ሳጥን ካዘጋጀን በኋላ ላስቲኩን እናነጥፋለን። ላስቲኩን እናነጥፍበት ምክንያት ውሃ እንዳይወጣና የአየር ዝውውሮችን ከፍተኛ እንዲያደርግልን ለቨርኒ ኮምፖስቶቹ ለትሎቹ ምቹ ሁኔታ እንዲፈጥርልን ያደርግልናል። ቃርሚያ ያደረገበት ምክንያቱ ለትሎቹ ምቹ ሁኔታ ይፈጥርላቸዋል። ያንን ምቹ ሁኔታ ሲፈጥርላቸው ልክ እንደ መጠለያ ስለሚፈልግ ለምግብነት የሚያገለግላቸዋል። ወደዚያውን ደግሞ ለምቾቱ ከፍተኛ ስለሆነ ያንን ያስፈልጋቸዋል። ከዛ በላይ የከብት ፍግ፣ የአህያ ፍግ እነሱን እንደ ግብአት ስለሚፈልጉ ከፍተኛ ስለሚያስፈልጋቸው ሁን በውሃ ተርከፍክፎ እስከ 4 ቀን ሙቀቱ እንዲለቅልን ማለት ነው። ሙቀቱ ካለቀ ከ4 ቀን በላይም ስለሚጨምር ሙቀቱ እስከሚለቅልን ድረስ መጠበቅ አለብን። ምክንያቱም ሙቀቱ ከፍተኛ ከሆነ ትሎቹን በምናስገባበት ሰዓት ይሞታሉ። ያንን እንዳይሞቱ የአየሩን ሙቀቱን ማስወጣት አለብን፣ እያገላበጥን ማለት ነው። ሙቀትና ቅዝቃዜም ስለማይወዳቸው ሙቀትን ለመከላከል ስለሚሸሹ ቤት ያስፈልገናል። በአካባቢ ባለው ማለት ነው ከቤቶች ከሚሰሩ ከሳርም ልክ አካባቢውን በሚመጥን መንገድ ቆርቆሮ ከተቻለ ተቻለ፣ ካልተቻለ ግን በፊላ በሳር አካባቢውን በሚያገኙት አርሶ አደሮች መጠቀም ይችላሉ። የግድ ቆርቆሮ ነው ብለን ሳርና ፊላን መተወት ስለሌለብን ያንን ቤት ማዘጋጀት አለብን። የሚደርስበት ቀን ከ15 እስከ 20 ቀን መድረስ ይችላል። ያ ከደረሰ በኋላ ልክ አዘራሩ ላይ በዘር ጊዜ ነው የምንጠቀመው ማለት ነው። 50% የምንቀንስ ከሆነ ከ15 እስከ 20 ኩንታል ፐር ሄክታር ያስፈልግናል። መዳበሪያ ሙሉ ለሙሉ የማንጠቀም ከሆነ ደግሞ ከ20 እስከ 30 ኩንታል ፐር ሄክታር ያስፈልገናል ማለት ነው። ለመጨመር ያው ከፍተኛ ውጤትም ስላለው አርሶ አደሩ በራሱ ጥረት ማዘጋጀት አለበት። ምክንያቱም አሁን ያለው የሀገሪቱ ሁኔታ ከፍተኛ የሆነ የዋጋ ንረት አለ፣ እንደዛም ሆኖ እጥረት አለ፣ እንደዚህ ቀበሌም እንደ ሀገርም እንደ ወረዳም ማለት ነው። ስለዚህ ያለ መሸፈን ቢያንስ 25%ቱን በአካባቢው ባለው በቨርኒ ኮምፖስትና በመደበኛው ኮምፖስት መሸፈን አለበት። ከዚህ ወረዳ ውጭም ያላችሁ ወረዳ ውስጥም ያላችሁ አርሶ አደሮች ልክ አቶ አንበሴ የኃይለ ስላሴ ለአቶ በለጠ ደጀኔ እንደሰጠው ሁሉም አርሶ አደር በአለው በመደበኛው ኮምፖስት ይሁን በቨርኒ ኮምፖስት ይሁን ይሄን ተጠቅሞ ለራሱ ምርትና ምርታማነትን መጨመር አለበት። ዛሬ ልክ በአሜቴ ቀበሌ ተገኝታችሁ የሁለት አርሶ አደሮችን የልምድ ልውውጥ የተካሄደበት ስለሆነ ሁሉም አርሶ አደር ወደዚህ ተግባር እንዲገባ የበኩላችሁን ጥረት እንድታደርጉ ስል በአክብሮት ጠይቃለሁ።